1995 ላይ ግንባታው ተጠናቆ ለውድድሮች ክፍት ሆኖ የቆየው የአበበ ቢቂላ ስቴዲየም በተለያዩ ጊዜያት የእድሳት ስራዎች ሲሰሩለት ቆይቷል አሁን ላይም የዓለም አቀፍ ስታንዳርድን በአሟላ መልኩ እድሳት ተደርጎለት ውድድሮችን ለማስተናገድ ይበልጥ እየቀረበ መጥቷል 98 በመቶ የእድሳት ስራውም ተጠናቋል ስቴዲየሙ በከፍተኛ ጥንቃቄና ቁጥጥር እየታደሰ መሆኑን የአዲስ አበባ ስፖርት ኮሚሽን ኮሚሽነር አቶ ዮናስ አረጋዊ ይናገራሉ ይሄ ስቴዲየም በአለም አቀፍ ካምፓኒ ነው እየተሰራ ያለው የቻይና ካምፓኒ ነው እየሰራው የሚገኘው በጣም ስታንዳርዱን በጠበቀ ሁኔታ ነው እየተሰራ ያለው የጥራት መጓደል ያለባቸውንም ጭምር ከሶስት ከአራት ጊዜ በላይ በማስፈረስ ለመስራት ሲደረግ የነበረው ጥረት የተሻለ የክትትል እንደነበረው ዋይተናል የአዲስ አበባ ኮንስትራክሽን ቢሮና ስፖርት ኮሚሽንም በባለቤትነት በጋራ እየሰራ ነው ነው የምንገኘው ማለት ነው ስቴዲየሙ ጣሪያ ማልበስ የምሮ ተከላ የስቴዲየም ውስጥ ስክሪንና የተመልካች ወንበር እድሳት ተደርጎለታል ወደ ስቴዲየሙ የሚወስዱት መንገዶች ለተሽከርካሪ አስቸጋሪ መሆናቸውም ባለፉት ዓመታት ስቴዲየሙ ለውድድሮች ያለውን ተመራጭነት ዝቅተኛ አድርጎት ነበር አሁን ላይ ግን መንገዱ ሙሉ ለሙሉ እድሳት ተደርጎለታል ከዛ ውጪ የረጅም ጊዜ የህብረተሰቡም ጥያቄ የነበረው እንደዚህ አይነት በጣም ኢንተርናሽናል የሆነ ስቴዲየም ተሰርቶ መንገዱ በጣም የሚያስቸግር ነው የነበረው በጣም ዘመናዊ በሆነ ሁኔታ መንገዱ ጥርጊያ በሚመስል ሁኔታ ኮረኮንች የነበረው መንገድ አስፋልቱንም በመጠገን አዲስ አስፋልት በማድረግ ለአካባቢው እጅግ የሚስብ የስቴዲየሙንም ውበት አጉልቶ የሚያወጣ አድርጎ መስራት የተቻለባቸው ሁኔታዎች አሉ ማለት ነው የስቴዲየሙ ድሳት 98 በመቶ ቢጠናቀቅም አሁንም ግን ቀሪ ስራዎች እንደሚኖሩ አቶ ዮናስ አረጋዊ ይናገራሉ ወደ ሶስት ስራዎች እያየናቸዋለን እየለቀምን ያለንባቸው ሁኔታዎች አሉ ነገር ግን በጨረታ ሂደት ውስጥ ያልተካተቱ በመሆኑ ተጨማሪ ስራ ልሰጥ የምትችለው 30 ያህል ነው በኮንስትራክሽን ህግ ውስጥ ስለዚህ እስካሁን እያየን እየሰጠናቸው የመጣናቸው ስራዎች አሉ በዋና የጨረታ ሰነዱ ላይ ያልተካተቱ ተጨማሪ ስራዎችን የሰጠንባቸው ሁኔታዎች አሉ እሱም ሆኖ ደግሞ ከሆነ ፐርሰንት በላይ ያደጉብን ስራዎችን ነቅሰን አውጥተናል እነሱን ስራዎች በአስቸኳይ በተለያየ መንገድ ማሟላት እንዳለብን ያየናቸው ሁኔታዎች አሉ ማለት ነው ለምሳሌ የተጫዋቾች ልብስ መቀየር ያለው ከሩን ጨምረ ቶሎ ብለን አገር ውስጥ ዘመናዊ በሆነ ሁኔታ ማሰራት የሚቻልበት እድል ስላለ ከሰራነው 98 ፐርሰንት አኳያ በጣም ትንሽ ነገሮች ነው የሚቀሩት የአጠቃላይ የአበበ ቢቅላ የስፖርት ማዕከል ከእሱ አቅምን በላይ ያልሆነ ስራዎች ናቸው የሚቀሩን ማለት ነው በከፍተኛ ወጪ እየታደሰ የሚገኘውና በቅርቡም ውድድሮችን እንደሚያስተናግድ የሚጠበቀው የአበበ ቢቅላ ስቴዲየም አሁን ላይ የደረሰበትን የጥራት ደረጃ ይዞ እንዲቀጥልና መጪውንም ትውልድ ተጠቃሚ እንዲያደርግ የአዲስ አበባ ስፖርት ኮሚሽን እየሰራ ስላለው ስራ አቶ ዮናስ አረጋዊ ይናገራሉ ባለበት ውበት አስቀርቶ በምን መንገድ ነው ውበቱን እየጠበቀ እንዲሄድ ማድረግ የምንችለው የሚለውን ነገር ለማድረግ እና የስመ ጥሩ አትሌታችን ስም የተሰየመውን እንዴት ነው ሰስቴን አድርጎ መሄድ የምችለውን የሚለውን ነገር እንዲሰሩበት የተወሰነ ሲሞች ወደ ተለያየ ሀገር ሄደን ተሞክሮ እንዲወስዱ ለማድረግ አስበናል በቅርብ ጊዜያቶችን ማድረግ ይገባናል ብለን ነው የምናስበው የተቋሙ ስራ አስኪያጅ እንዲሁም ከስፖርት ኮሚሽን ከከተማው አስተዳደር እንዲሁም ደግሞ ወጣ ያሉ አማተሮችንም ጨማምረን የተሻለ ተሞክሮ ይዘውልን መተው አስተዳደሪ ጉዳዮችን በዛው በውቀት እንዲመሩት ትልልቅ ነገር ኢንቨስት አርገ በቲኒንሽ ነገር ሉዝ እንደናረግ ጥንቃቄ አርገን ለመሄድ ነው እያሰብን ያለ ነው ማለት ነው